የአማራ ክልል ሰማይ ስር አሁንም የባሩድጢስ እንደታጠነ ነው ዶክተር ልቃል ከፍ ያለ አያያዞ አላማረኝም ብለዋል ዶክተር ልቃል ከፍ ያለ ለመስዋዕት ነተዘጋጁ የሚል ጥሪ ሲያሰሙ አመሻሹ ላይ ጠቅላይ ሚኒስትር አብይ አህመድ ከዓለም አቀፍ ተቋማት አንድ አደገኛ ደብዳቤ ደርሷቸዋል ነው የተባለው በፍጥነት ይልቀቁ የሚል ደብዳቤ ለጠቅላይ ሚኒስትር አብይ አህመድ ሲላክ ለአማራ ክልል ባለስልጣናት በሚል ደግሞ ከኢትዮጵያ ድንበር ኮሚቴ አባል ይረስ ተብሏል እንደምን ትላንት የሸለማችሁ ትንፋኖ ዛሬ መከላከያ ሰራዊት ልካችሁ ታሳድዱታላችሁ የሚል አደገኛ መልእክትን የተላለፈው በዚህ መሃል ላይ አብን አመሻሹ ላይ ብቅ ብሏል አብን በአንድ ኮዳ የተቀባበለ ፋኖና መከላከያን እንደምን መሳሪያ ተማዘዘ በፍጥነት ካላስቆምነው ነው አደገኛ ልቂት እየመጣነ የሚል መግለጫውን አመሻሹ ላይ አውቷል። በአማራ ክልል ነገሮች ከድጥ ወደ ማጦ እየሄዱ ይመስላል ሰላም ውዲያ እንደ አፍታ ሚዲያ ተከታታዮቻችን ዶክተር ልቃል ከፍ ያለ ለመስዋዕትነ ተዘጋጆ በዚህ አያቆሙም የሚል ስጋታቸውን አደባባይ አስጥተውታል ምን ተፈጠረ በመንግስት በኩል ተራ ታጣቂና ጽንፈኛ ኃይል ብቻ ነው የሚባለው የአማራው ኃይል እንዴት ለክልል መሪዎችና ከፍተኛ ባለስልጣናት ይህን ያክል ስጋቱን የሚል አደገኛ ጥያቄን ማስነሳቱ ማልቀረም በዚህ መሀል ላይ ከኢትዮጵያ ድንበር ኮሚቴ አባል ይረስለ አማራ ባለስልጣናት የሚል እንደ እሬት ምርር ቁም ጥጥ ያለ መልእክት ተልኳል ጠርታችሁ የሸለማችኋቸውን አሁን ላይ መከላከያ ሰራዊት ልካችሁ ስታሳድዷቸው እንዴት ያለውን ሊና ፈቀደላችሁ የሚል ከባድ መልእክትን የተላከው ለጠቅላይ ሚኒስትር አብይ አህመድም ከአለም አቀፍ ተቋማት በፍጥነት ይስተካከል የሚል መልእክት ተልኮላቸዋል ደብዳቤው ምደርሱናል አሁን ላይ በአማራ ክልል ልጆቼን አደራ ብለው ያኔ ህወሀት ወደ ደብረሲና በሚገሰግስበት ወቅት ላይ አባትና ልጅ ዘጠኝው ዋትዋ ጊንገር ለተሰውባት እና ሸቴ በተሰቡባት ምድር ላይ ዛሬ ደግሞ ጽንፈኛ የሚል ስያሜ የተሰጠው የአማራው ኃይል የሞት ሽረት ውጊያ እየተደረገበት ነው እስከመች የሞተው ወንድምሽ የገደሎ ባለሽን የተቀኘን የሚል አይበቃንም ወይ ድምጾችም ከፍ ብለው እየተሰሙ ነው ሳይቃጠል በቅጠል እየተባለ ነው ትላንት ኢትዮጵያ ለማፍረስ የሰሩ ሁሉ ቀይ ምንጣ መታየቱ ደግሞ የጭለቁ ስለ ሆኗል አሁን ላይ ነገሮች ተገለባብ አብን በህግ አምላክ ሲል ብቅ ብሏል ታርጋ ለጥ ፎቶ አጊዮን የአማራውን ታጣቂ የሀገር ጠላት ማድረግ በፍጥነት ይቁም ሲል ነው አብን አመሻሹ ላይ ብቅ ያለው በፌዴራል መንግስቱ በኩል በአማራ ክልል ተፈጥሯዋል ያለውን ጽንፈኛ በሚል የሚጠራውን ኃይል እንደ ተራ ታጣቂ የሚያሳዩ መግለጫዎችና መሳሪያ መማረክ የድል ዜናዎች እየተሰሙ ሳለ ድንገት ብቅ ብለው ለመስዋዕትነት እንዘጋጅ ያሉት ዶክተር ልቃል ከፍ ያለ ጽንፈኛ የሚል ስያሜ የተሰጠው የአማራ ኃይል እንዲያው እንደሚባለው ቀላልና ገለባ አለመሆኑን አሳብ በቂያስ ባለ ንግግርን ያደረጉትም በተከታታይ በአመራሮች ላይ የሚደረገው ግድያ የአማራን ህዝብ ስቃይና መከራ ለማራዘብ በሚሰሩ ጽንፈኛ ኃይሎች ቀጣይነት ያለው መሆኑን ማሳያ ነው ያሉት የአማራ ክልል ረሰ መስተዳድሮ ዶክተር ልቃል ከፍ ያለ ይህን ያሉት ደግሞ በአቶ ግርማ የሽጥላ የአስክሬን ሽኝት መድረክ ላይ ነው በዚሁ መድረክ ላይ ዶክተር ልቃል ያለ ሲናገሩ የወንድማችን ግርማ መስዋዕትነት በተሌላ አመራራችን የሚያስተላልፈው መልእክት ሁላችንም የያዝነውን አላማ ለማሳካት እስከ መስዋዕትነት ቆርጠን ለመሄድ የግድ የሚል መሆኑን ነው ያሉት ዶክተር ልቃል ከፍ ያለ የጽንፈኝነት ይላሉ ጽንፈኝነት የአማራ ክልል ህዝብን ወዳጅ አልባ በማድረግም ያነሳቸው ጥያቄዎች በተባባሪነት እንዳይመለሱ የሚያደርግ አደገኛ አካሄድ መሆኑን እንዲሁም የጽንፈኝነት ሲሉ የገለጹትን ህዝቡን በመከፋፈል ያለፈበት እርስ በርስ መገዳደል በማምጣትም በህዝባችን ላይ ተስፋ መቁረጥና የተሸናፊነት ስነ ልቦናን በመገንባት የሚጠናቀቅ እንጂ ለድል የሚበቃ አይደለም ሲሉ ተናግረዋል ነገር ግን አሁን ላይ ስለ መስዋዕትነት ማንሳታቸውን ተከትሎ ተራኔ የተባለው ታጣቂ ይህን ያክል ኃይል አለው ወይ የሚል ጥያቄንም አስነስቷል ታዲያ እርሳቸው ይህን ሲሉ ነው የኢትዮጵያ ድንበር ኮሚቴ አባል የሆኑት አቶ ሙሉነ ዮሐንስ ሳይቃጠል በቅጠል ሲሉ ይረስ ለአማራ ክልል አመራሮች ያሉበት የተጻፈበትን ከባድ መልእክትን ዛሬ ከቀትር በኋላ ያስተላለፉትም የአማራ ክልል አመራር ክልሉን ወደ ብጥብጥ እየከተታችሁት ነው ያሉት አቶ ሙሉነ መከላከያ ጣልቀ የሚገባው በክልሎች ግቡልን ጥያቄና ፈቃድ መሆኑ ይታወቃል ይላሉ የአማራ ክልል ጸጥታ በአንጻራዊ በጥሩ ሁኔታ መክረሙ ይታወቃል ልዩ ኃይል ይፍረስ ተብሎ ህዝብ ለአደጋ ማጋለጡ ሳያንሰው አሁን ደግሞ የፋኖ መሳሪያውን እናስወረደ የሚል ግብታዊ የኃይል እንቅስቃሴ ተጀምሯል የሚሉት የሚሆ የኢትዮጵያ ድንበር ኮሚቴ አባል የሆኑት አቶ ሙልነ ቀጠል ሲያደርጉ የውጭ ወራሪ የገባይ መሰል አርሶ የሚበላፋን ነው አመራሮችና አባላት ላይ መከላከያ ሰራዊት እንዲዘምትባቸው ተደርጓል ነው መከላከያ መከላካያ ላይ በወያኔ የተደጋጋሚ ጥቃት ሲፈጸምበት ቀድሞ ደርሶ የታደጉትን የአማራ ልዩ ኃይልና ፋኖ ላይ ይፋዊ የማፍረስና ትጥቅ ማስፈታት ውሳኔ ከደት ከመባል ውጭ ምን ሊባል ይችላል ሲሉ የጠየቁትም። በእርሳቸው እርሳቸው ሲባል በመንግስት በኩል ግን አሁን ላይ በተለይ የአማራ ክልል እንደሚለው ከሆነ አሁን ላይ ምንም አይነት ትጥቅ የማስፈታት ስራ አልሰራውም እያለ ነው ነገሮችን ወደ አዲስ ማደራጀትን ያስገባውት ብሏል እርሳቸው ግን በመልክታቸው ላይ ቀጥል አድርገው ሲገልጾ አሁንም ጉዳት የበለጠ ሳይደረስ ትልቅ ሰው ሳይወድቅ ህዝብ ሳያፍር የአማራ ክልል አመራር አፋጣኝ ማስተካከያ አድርጎ ብለዋል ጉዳቱ ይዞት የሚመጣው ጦስ ለማንም አይመለስም መከላከያ ጋር ህዝብ የሚያጋጭ ተግባር ይቅር ምነው ሱዳን ወ ተወሮ የሚንጎማለልበትን የተደፈረ ወሰናችንን ብታስከብሮ ምናዋጥ አየን እንደ ጧፍ ደርዘን ያክል ከመንደር ብታድኗት ምነው ከመላ ኦሮሞ ክልል የጅምላ እልቂትና ስደት እየደረሰበት ያለውን ህዝብ መታደግ ብትችሉ ሲሉ ነው በዶክተር ልቃል ከፍ ያለ ለሚመራው የአማራ ክልል አስተዳደር የተናገሩትም ቀጠል አድርገውም ፋኖ የህዝብ የመጨረሻው የህልውና ማስጠበቂያ እንደሆነ እንኳን እናንተ ጠላት ጠንቅቆ ያውቃል ይላሉ ማን የሚለውን ግን አልገለጹትም ትናንት ማን ነው እናንተን ጭምር ካፍረት የታደጋቸው ወንድሞቻችን ሕይወታቸውን ሲገብሩ ጠንቅቃችሁ ታውቁ የለ ወይ ባህር ዳር ድረስ ጠርታችሁ የሸለማችኋቸውን አሁን መከላከያ ሰራዊት ልካችሁ ስታሳድዷቸው እንዴት ያለህን ፈቀደላችሁ ሲሉ ጠይቀዋል አሁንም ለፋኖ መሳደር ተከትሎም ለሚመጠው ማንኛውም ቀውስ የቅድሚያ ቅድሚ ኃላፊነት የሚወስደው የአማራ ክልል አመራር ነው ብለዋል ስሙ የሚሉትኛው የኮሚቴው አባል ካልቻላችሁ ምንም ስልጣን የለንም ኃላፊነት ለመውጣት አልቻልንም ካላችሁ ደግሞ ጉዳያችሁን ለህዝብ በይፋ አሳውቆ ህዝቡን ላደጋ ጋልጣችሁ ግን የት ልትኖሩ ነው ግን ሳይቃጠል በቅጠል ሲሉ መልእክታቸው በማህበራዊ መገናኛ ብዙሀን አስተላልፈው ብዙዎች መልእክቱን ተጋርተውትን የታየው ይህ በእንዲሳለ ታዲያ አብን በአንድ ኮዳ የጠጣ የአማራ ና መከላከያ ሰራዊት የተማዘዙትን ጦር በፍጥነት ወደ አፎቱ ካላስገባ ነው ሌላ አልቂት ይከሰታል የሚል መልእክት ያዘለ መግለጫ ነውቷል ከህዝባችን የመከ ይ ሰቆቃ አድማስ የራቁና የማይታወቁ እንዲሁም በመንግስት መዋቅሮችና በተለያዩ ፖለቲካ አስተላለፎች ውስጥ ሆነው በአማራ ህዝብ ላይ ዘወትር ግጭት የሚጠምቆ የአማራ ክልል የጦርነት ቀጠና ለማድረግ የሚፈልጉ አካላት በአስቸኳይ ከዚህ ድርጊታቸው እንዲታቀቡ ሲል ነው ጥሪውን ያስተላለፈው አብነ ዛሬ በወጣው መግለጫ ላይ የህሉና ዘመቻው አይነተኛ ሚና የነበራቸው የአማራ ፋናዎች በውትወታ ከመስመር ማስወጣትና ግጭት ውስጥ ማስገባት በቅቱ ባልተ የሚሰላ ፖለቲካ ህዝባችንን ማጎሳቁል የሚፈልጉ ኃይሎችን በአስቸኮ ከድርጊታቸው እንዲቆጠቡ ያለው አብን ተነሳውን እሳት ለማርገብም ገዢውን ጨምሮ ተፎካካሪ የፖለቲካ ፓርቲዎች አፋጣኝ እንቅስቃሴ እንዲጀምሩ ጥሪ አድርጓል የክልሉ መንግስት ኃላፊነቱን እንዲወጣና የመንግስት ኃይሎችም ሆኑ በአማራው በኩል የተሰለፉ ኃይሎችም በጦርነት ክንዷ የዛለ ለሀገር ወደ ሌላ እልቂት እንዳትገባ በአፋጣኝ አድርጎ ያላቸውን አራት ነጥቦች ጠቁሞ አቤት ለሚሉ ሁሉ ማስተባበሩ ሀላፊነት ወስጄ ለመስራት ዝግጁ ነኝ ብሏል አብን ዛሬ ባወጣ መግለጫው ላይ ይበን እንዲሳለ ኢትዮጵያን ለማፍረስ የሰሩ ሁሎ ቀይ ምንጣፍ ተርግቶላቸው መታየታቸው መነሳቱ አልቀረም ከነዚህ ውስጥም አንዱ ነው በሚል ስሙ የሰፈረው ደግሞ ረሺድ አብዲ ሲሆን ረሺድ ማለት ኬንያ በሚገኝ የአንድ እንግሊዝ የግለደንነት ተቋም በኩል ኢትዮጵያን በቅጥረኝነት ባስተት መረጃ ሲወጋ የከረመ ሰው ነው ብሏል ሰሞኑን እንድትበተን ሲሰራ አባቱ ለነበረችው ኢትዮጵያ ተጋብዞ መም መምጣቱ የጭለይ ቁስልና አደገኛ ሌላ ትኩሳት ያስነሳልን የሚለው መልእክቱ ይህ ሰው በጦርነቱ ወቅት ላይ ለሀገራቸው የተዋደቆ የጸጥታ ኃይሎችን ስም በአሰስ ነው የከረመው ይላል በአንጻሩ ከውጭ አገር ሳይቀር መጥተው የጸጥታ ኃይሉን መለዮ ለብሰው ጠላትን የተፋለሙት አገር ቤት ሆነው ከሀገር ሉና ጎን የቆሙት ጠላት ተደርገው ተፈርጀው ለስር ተዳርገዋል ይላል መልእክቱ ገልጽም አደገኛ ምን የሚለው ይኸው መረጃ አገር አፍራሽ በመንግስት በኩል ተፈላጊና ወደ ወዳጅ የሆነ መምጣቱ አላማረንም ይላል በዚህ ወቅት ላይ የገዢ መንግስት አሁን ላይ በውስጡ ያሉትን ነገሮች እየዞረ ሊያጤን ይገባል ነው የተባለው በአንጻሩ ለአገር የቆመ ጽንፈኛው ዘተ እየተባለ እየተፈረጀ ያለው እየተጠቀ ያለውም ይበቀዋልን የተባለው ይህንን አሁን ላይ በመንግስት በኩል የሚታየውን ባሪ መጀመሪያ ማስረዳት ያለበት ለሀገር ልና ለተዋደቀው የጸጥታ ኃይል ነው ተብሏል በሐሰት ደፋሪ ጨፍጫፊ ብለው በአለም ያስወገዙትን ድርስ ያደርግም የተሸነፈ አስመስለው ያቀረቡት ሁሎ ክብር ተሰጥቷቸዋል ከእሱ ጋር ምሽግ ውስጥ የከረሙ ሲቆስ ያሳከሙት ደም የለገሱትን እንዳይራብ ስንቅን እንዲድን መድኃኒት ያቀረቡለትን ስሙ እንዳይጠፋ የተከላከሉትን ጠላት ተደርገዋል አሁን ላይ ነገሮች አያያዛቸው አያምር ምን የተባለው ታዲያ በዚህ ማል ለጠቅላይ ሚኒስትር አብይ አህመድ አንድ ደብዳቤ መላኩን የተሰማው በእርሱ አካባቢ ማህበራዊ መገናኛ ዘዴዎች መጠቀም ይችላሉ ይጽፋሉን ያለው ይኸው ደብዳቤ የጋዜጠኞች ጥበቃ ን። ጨምሮ 47 የሰብአዊ መብት ድርጅቶች በጻፉ ደብዳቤ ላይ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በአገሪ ተዘግቶ ያለውን ኢንተርኔት በአፋጣኝ እንዲከፍቱ የሚል ጥሪን የተላለፈው አሁን ላይ በመላ ኢትዮጵያ ተዘግቶ የሚገኘውን የኢንተርኔትና የዲጂታል መገናኛ ዘዴዎች እንዲከፍቱና ህዝብ ያለምንም እንቅፋት መጠቀም እንዲችል ሲሉ ጥሪያቸውን አቅርበዋል ድርጅቶቹ በጻፉ ደብዳቤ በኢትዮጵያ የኢንተርኔት መዘጋት ለመሳሪያነት መዳረጉ እንዳሳሰባቸው ጠቅሰዋል በአማራ ክልል መጋቢ ቢት ቀን የተቀሰቀሰው ተቃውሞን ተከትሎ የኢንተርኔት አገልግሎት ተዘግቷል ከዚህ ውጭ መንግስት የካቲት ወር ውስጥም የማህበራዊ መገናኛ አውታሮች መዘጋታቸውን ጠቅሰዋል። የኢንተርኔት አገልግሎት ጥቅም ላይ እንዳይውል መዝጋት መሰረታዊ የሰበይ መብቶችን ዓለም የጋዜጠኞችን ነፃነትና ደህንነት የሚያዳክም ነው ሲሉ ድርጅቶቹ በጻፉ ደብዳቤ ላይ አሳስበዋል ለጠቅላይ ሚኒስትር አብይ አህመድ አሁን ላይ እየተደረገ ያለውንና ለወራት የቀጠለውን የኢንተርኔት አገልግሎት በፍጥነት እንዲከፈት የሚል ደብዳቤ መላኩን ነው በዛሬ ሁለት ተዘግቦ የታየው አንድ ሀፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያን ክፎች ስራ የሰውርልን በደናቆዩን ቆዩን ይስጥልኝ የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያደርጎን እናመሰግናለን አንድ አፍታ ሚዲያ